ካያቸው እንደዚህ የውይይት እንትኖች ውስጥ እንዶ የታዘብካቸው ነገርና መዳበር ያለባቸው ወይ ደግሞ ሊቀየሩ የሚገባ ነገር ምንድነው ያየኸው? በዚህ ሂደት የታዘብኩ ምንድነው ላልከኝ እንግዲህ ዲያሎግ ሲባል በኔሽን ቢልዲንግ ሂደት ውስጥ ትልቁ ሚና የሚጫወት ነገር ነው። ኢት ኢዝ በጣም ቆየ ሬጂም እድሜ ያለው ነገር ነው ማለት ነው። አካሄዶች አሉት ለራ ዝም ብሎ በፈቀደ የሚሆን ነገር አይደለም። መንገዶች አሉት የራሱ የተጻፉ ነገሮች ማለት ነገሮች አሉ። በዚህ ሂደት ውስጥ ደግሞ ከምንም በላይ ከሚቀርቡት ወረቀቶች ለምሳሌ ወረቀቶች ቀርቧል ብዙ ወረቀት እንደውም አዳማ ላይ በጣም ብዙ ወረቀት ነው የቀረበው ከዚህ አይ ቲንክ 6 4 ነው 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 ከሚቀርቡ ወረቀት ይልቅን የሚያስፈልገው ሂደቱን ፕሮሰሱን ፋሲሊቴት ማድረግ ነው። ኮንተንቱ ላይ በጣም ብዙ አቴንሽን ሰጥተን አካሄዱን ኢግኖር የማድረግ ቴንደንሲ አለ። ፋሲሊቴተሮች በጣም ወሳኝ ናቸው። ምክንያቱም በዲያሎግ ሂደት ለምሳሌ አሁን ባለንበት ብዙ ተቃርኖ ያለበት ሀገር ውስጥ የፋሲሊቴሽን ስኪሉ የሆነ ቱቦ ነገር ነው። በደንብ አሁን የተቀመጠ ነገር ነው። እኔ ጋር መጻፎች አሉ ባይ ዘ ጋይድላይንስዎች አሉ ሩሎች አሉ። እና እዚህ ቱቦ ወደ መግቢያው አፉ በጣም ሰፊ ነው። ግን እየቀጠነ ይሄድና መጨረሻ ላይ መውጫው ቀዳዳ ላይ አንድ ነገር ብቻ ነው የሚያስወጣው። ሶ የፋሲሊቴሽን ፕሮሰሱ ምን ይሉታሉ? ኮንቨርጀንስ አፕሮች ይባላል። ዳይቨርስ የሆነ ሐሳብ መጀመሪያ በዛ በሰፊው ቀዳዳ በኩል ታስገባለ። በሂደት ግን ያጣራ እየገፋው ኮንቨርጅ ያረከው መጨረሻ ላይ ሲወጣ የጋራ የሆነ ነገር ሆኖ እንዲወጣ የምታረጋግበት መንገድ ነው። ስለዚህ የፋሲሊቴሽን ስኪል አትንሽ መሰራት ያለበት ይመስለኛል። ከተቻለ ባለሙያዎችም ማምጣት በደንብ በዚህ ኤሪያ የሰለጠኑ ሰዎች በጣም የተካኑት እና እኔ አሁን ሳም ካረን የሚባል ኮሚኒቲ አትወርክ የሚባል ሳን ፍራንሲስኮ የሚገኝ ስኩል አለ በጣም በዚህ ስፔሻላይዝ ያደረጉ ዴር ኮሚኒቲ በየቦታው ይሄዱ ግጭቶች ኮንፍሊክት ያሉበት ቦታ ላይ ፋሲሊቴት ያደርጋሉ። እሱ ላይ ትንሽ ቢሰራ ሲኒየር ሰዎችን ልምድ ያላቸው ሰዎችን ማምጣት ጥሩ ነው። ሞስት ኦፍ them ፖለቲከኞች ሲሆኑ ደግሞ የፖለቲካ አቲቲዩድ ይዘው ይመጣሉና እሱም ላይ ትንሽ አይ ቲንክ መስተካከል ያለበት ኦልሬዲ የተስተካከለ ነገር አለ። ከአዳማው በተሻለ ሁኔታ ባርደር ላይ sense of responsibility አይተናል calmness አይተናል ሰዎች አይዲያን ፒክስ ያረጉ አይተናል ጥሩ ነው የሚቀጥሎ ላይ ይሄ ነገር በሌላም ፕሮፌሽናል በሌላም አውዳይቻለሁ የኢንተር ኦርሞ ዳያሎግ ቦታ ላይ ትንሽ calmness ሰዎች አሁን እንግዲህ መሰለም ሰው ይበጣብጥና ማያጃው ይጠፋዋል የሆነ ሰዓት ላይ ክሉ ሁሉ የለው you know ለምሳሌ ሰላማዊ የነበረና ለመበጥበጥ ድንጋይ መወርወር ቃላት መወርወር መጻፍ ፖስት ማድረግ ቀላል ሊሆን ይችላል ግን once it is spoiled ግራንም የት ጋት ይዘዋል ነገር እና እንደዚህ አይነት ግራይ መጋባትና በቃ ብጥብጥ ያለ ሁኔታ ውስጥ ሰው helpless ሆኖ ታያለ አንደኛ አቀጋ ጨረሰ ማለት ነው። አሁን ወደ ዳያሎግ ወዶ አይደለም የሚመጣው ምክንያቱም የኔ መንገድ ነው ቀደም እንዳልከው my way የሚለው ጫረሰ አሁን የሱ way አይደለም ሌላ wayዎች ራሱ ተደማምሮ አይመጣ it's not even adapt አርገን ሁሉ ምናመጣው ነገር አይደለም ሌላ way ይፈልጋል። ይሄ ዲያሎግ ነው እንዳልከው ፋሲሊቴሽን በጣም ወሳኝ ነገር ነው። በነገራችን ላይ እንኳን ለዲያሎግ ለየትኛው ማይነት ተራ ስብሰባ እንኳን ፋሲሊቴሽን ያስፈልጋል። somebody ኃላፊነት ወስዶ ሞዴሬት ማድረግ ካለበት ሞዴሬት አድርጎ አጀንዳ ክራፍት ማድረግ ካለበት አጀንዳ ክራፍት አድርጎ ታይም አሎት አድርጎ ለሰዎች እኩል እድል ሰጥቶ ይሄ ፕሮሲጀር ባልተጠበቀበት ትናንሽ ስብሰባዎች ራሱ በጠበጣሉ እንኳን ዲያሎግ። ይሄ ደግሞ አገራዊ ጉዳይ ስለሆነ ስለ ፋሲሊቴሽን በጣም ተሰብበት ያስፈልጋል። ኦፍ ኮርስ እስካሁን የመጣንበት መልካም ነገር ነው ግን ከዚህ የተሻለ እንዲሆን ፋሲሊቴሽን በኤክስፐርት የሰለጠኑ አሁን እንግዲህ ብዙ አይነት አክተሮች አሉ። በርግጥ እንትን ላይ ለምሳሌ ዝም ብሎ ዲያሎግ ፕሮሞት የሚያደርጉ ኤጀንሲዎች አሉ ይታወቃሉ። ማልቲላተራል ኤጀንሲዎች አሉ በአለም ላይ ዲያሎግን በኢሌክሽን ሴቲንግ ይሰራሉ አንዳንዶቹ በዴቨሎፕመንት ሴቲንግ ይሰራሉ ዩንዲፒ እንደ አይዲያ ያሉት ደግሞ በኢሌክሽን ኮንቴክስት ይሰራሉ። ብዙ ዓለም አቀፍ ተቋማት አሉ ኤክስፐርቲዝ አላቸው ስኪል አላቸው ገለልተኛ ደግሞ ለሆኑ ግን ይችላሉ። አንዳንድ ጊዜ ለምሳሌ ሀገር ጉዳይ ውስጥ ደግሞ ሚዲየት እንዳያደርጉ ላይፈልግም ይችላል ፋይን ግን ስቲል ስኪሉ ያላቸው ተቀጥረውም የሚሰሩ
ቮለንተሪ የሚያደርጉ ወይ ደግሞ በጋራ ልንመርጣቸው የምንችል ላይክ አሳይንመንት አድርጋቸው ሰዎች ነው ይችላሉ። ግን ኢን ኤኒ ኬዝ እነዛ ሰዎች ዲያሎግን ፍሎ የሚያስይዙ ቅርጽ የሚያስይዙ ሐሳብን ሼፕ የሚያደርጉ ኢንጆይብልም እንዲሆን ሊያደርጉ የሚችሉ ዝም ብሎ ቦሪንግ እንዳይሆን እንደዛ ስኪል ያስፈልጋል። ሌላው ደግሞ ተሳታፊውም እኮ በደንብ መታየት አለበት። ተሳታፊው የዲያሎግ ስኪል አለው ወይ? ከዛ ካለው ብንጀምር ነው ሞር የተሻለ የሚሆነው። ምክንያቱም ፕሮዳክቲቭ እንደሆነ እንፈልጋለን። ዲያሎግ ስኪል የለው ለምን የለው ወይ ደግሞ ሐሳቡን እዛ ጋር ቢነሳውን ሐሳብ ኮምፕሬንድ ማድረግ የማይችል ሰው እዛ ከመጣ ወደ ኋላ የመመለስ ነገር ይኖራል። እሱን ለማስረዳት ስትሄድ ሌላ አቅጣጫ አንስተ ሰውየው ወስዶ ይወጣል ከማለት ነው። ከእንትኑ ውጪ አጀንዳ መስጠት የለበትም። ስለዚህ the right skill, the right attitude እና willingness ያላቸው ሰዎች እዛ መጋበዝ። ምክንያቱም ሚሽኑ ከባድ ስለሆነ ይሄን ሁሉ አውቀን ነው መንገባው። ለቻንስ የምንተው ነገር ያለ መኖር ያለበት አይመስለኝም በዚህ ሂደት ውስጥ። ሌላው በቀደም ስናወራ ነበር ካንተ ጋር አይ ቲንክ ኒ ዋን በየማነሳው ማን ነው ዲያሎጉ ላይ የማን ነው ዲያሎጉ? ምክንያቱም ሁሉም ዲያሎግ አንድ አይደለም። ዲያሎግ የራሱ የሆነ ደሞ የራሱ የሆነ ካታጎሪዎች ይኖራሉ። አሁን እዚህ ሀገር ውስጥ ብዙ ጊዜ የኢሊት ባርጌኒንግ ያስመስሉታል which is good ምክንያቱም ችግሩ በብዛት ያለው ኢሊቱ ጋር ስለሆነ ኢሊት ባርጌኒንጉ መኖሩ ጥሩ ነው። እሱ ከሆነ እሱ መሆን አለበት። የማህበረሰብ አሁን ለምሳሌ የዛሬ የባርዳሩ ላይ የኮሚኒቲ ነው የሚለው ይሄ ባህል ማድረግ ኮሚኒቲ ዲያሎግን እሱ ከሆነ ደግሞ ለኮሚኒቲው ነው መጣው። ኮሚኒቲ ምንድን ነው? ኮሚኒቲም ሲሆን ኢሊቱም ይሆን ኢሊቱም ሲሆን ኮሚኒቲ ኢሊቱም ሲሆን ኢሊቱም ይሆን ከሆነ አገን ኢሊት ይሆናል ማለት። ሁለተኛ እሱ ካታጎሪው መለየት ወጣት ከሆነ ወጣት ወጣቱ ቡድን መሆን አለበት ወይ ደግሞ ኢንተርጀነሬሽን ማርክ ፈልክም ደግሞ በዛ ኢንተርጀነሬሽን በዛ ኮንቴክስት ፍሬም አደረገ የሚባለውና የሚመጣው ሰው መመሳሰል አለበት። የፖለቲካል ሊቶች ዶሚናንስ መቀነስ ከባድ ነው። አይ ካን አንደርስታንድ ዳት አወያይ ይሆናሉ ሽማግሌ ይሆናሉ ፖለቲከኛ ውጭ ቀሩትም ተችለ ነው አይተው ውጭ ቀሩትም እኮ አቆም ኢቭን መረጃ እንኳን ባይደርሳቸው በአሰምሽን ጽፉባ እዛ እንዲህ ይሆነ ያለው ምናምን ብሎ ስለዚህ ኤሊት መሆኑ በቃ ግድ ይሆነ ይመስላል ነው። እና ሌላኛው ይሄውን ለምሳሌ ኮሚኒቲ ከሆነ ማለት ነው አሁን ከዚህ ባህር ዳር ድረስ ሰው ተወዝዶ ሁለት ቀን ስብሰባ እንደገባ ይገባል። ስብሰባ ሲወያይ ይውላል ነገም ሲወያይ ይገባል ጧት ፕሌን ላይ ተሳፍሮ ይመጣል። why waste all this resource in ለማድረግ ፕሌን ከፍለ ዛወዝደ አሽገ መልስ እንጠራለን። ኮሚኒቲ ከሆነ the social aspect is very important and the scientific ወረቀት በተሻለ የዝቡን ጭንቅላት ሊይዙ የሚችሉ ነገሮች አሉ። አከባቢው ላይ የሆነ ሬስቶራንት ላይ ወይ አሁን ለምሳሌ አይቆች አሉ ሀለ ባህር ዳር ጥሩ ነው። እዛ አከባቢው ዝብና የመጣው ዝብ ተገናኝቶ አብሮ ኢንተራክት እንዲያረግ ብታረግ የተሻለ ነገር አቺፍታለ። ስማቸው በደንብ ስማቸው ራስ መጥራት አልፈልግም። በጣም በፖለቲካው ውስጥ የሚታወቁ ሰዎችን ጠይቂያቸዋለሁ ባህር ዳር መጣው ያቁ እንደሆነ ከዛ ፊት ቀላል ነው የሚባሉት መጀመሪያችን ነው ብለውኛል። ትንሽ አስፈሪ ነው እንግዲህ መቼም ያው ቢሳካል ሀገር አለ መተወራ እና ሀገርህን ማወቅ ቢያንስ ቤዚክ ኤሌመንት መሆን አለበት ለአንድ ሰው። ኦርጋናይዝ ለሚያደርጉት ግን የስ ይሄ እንደ ግዴታ መቀመጥ ያለበት ይመስለኛል። ኢትዮጵያን ከተለያየ ኮርነር አምጥተህ ባህር ዳርም አዳማ ሜትም ስትወስዳቸው እዛ አካባቢ ካልቸራል ኤክስቼንጅ መኖር አለበት። ኮሚኒቲ ዲያሎግ መኖር አለበት። ሚንግል ኢንተርሚንግል ማድረግ ያስፈልጋል። ለምሳሌ እኛ በራሳችን ጥረት ያንን ለማድረግ ሞክረናል። እዛ ባህር ዳር ያሉ ሰዎችን ጋር መገናኘት የማውራት ፕሮዳክቲቭ የሆኑ ዲስከሽን ማድረግና ከዛም በኋላ የመደዋወል የመገናኘት እንደዚህ ብንሰራስ እንደዚህ አብረን ብናደርግስ የሚለው ነገር ነው sense of community የሚፈጠረውና የጋራ የሆኑ ነገሮቻችን የሚበለጽጉት በስብሰባ ውስጥ ብቻ አይደለም። ጣና ከሄደ ጣናን ኤክስፒሪየንስ እንዲያደርገው ማድረግ እዛ አካባቢ ያለውን እዝ ባህላዊ ሴት ተፈጥሮ መልካም ምድሩን ሁሉ ነገር ኤክስፒሪየንስ ማድረግ የሚችልበት ቢያንስ ግማሽ ቀን እንኳን ሊሆን ይችላል። ሁለት ቀን ካደረክ አንድ ቀን ተኩልን ይሄን አድርገ ግማሽዋን ቀን ለዛ ዴዲኬት አድርገ ግን ፕላንድ ዌል ፕላንድ የሆነ ነገር ምክንያቱም ይሄ የሚቀጥለውን ውይይት የተሻለ ያደርገዋል። ያ መታሰብ አለበት። እንደው ፈጠን ብዬ ለመሄድ ግን አንዳንዶቹን ለምሳሌ ኮምፕሌክሲቲውን የሚረዱ ሰዎች መጋበዝ አለባቸው። አንዳንድ ጊዜ አጀንዳው በጣም ይገስብና
ሰው ካጀንዳው ጋር ተራርቆ ታያለ ትንንሽ ነገሮች የሚያነሳሰው በማል ታገኛለ ይሄ ከስክሪኒንግ የሰው አይነት በደንብ እንት ካለ ያንን ሌቭል ኦፍ ኮምፕሌክሲቲ ይረዳዋል ወይ ምን እንደሆነ ያቋዋል ወይ ሪሊ በዛው ሌቭል ለነዛም ማዘጋጀት ለነዛም ደግሞ ማዘጋጀት ይችላል በየሌቭላቸው ሌላው የሚኒንግ ጉዳይ ነው እኔ ዳንሽላል ዳያሎግ ሲደረግ እንግዲህ ኢትዮጵያ ውስጥም አንተም ቀድም እንደጠቀስከው ትልቁ ነገር የማይታረቁ የሚመስሉ ከባባድ ናሬቲቮች ናቸው እነዛን ወደ ዳያሎግ ፕሮሰስ እናመጣቸው ሰዎች እያወሩ ያሉት አክቹዋሊ ቤዚካሊ አንድ ነገር ነው ግን ሁለት የተለያየ ነገር የሚያወሩ ነው የሚመስለው ምክንያቱም ያረዳዳቸውና ሚኒንግ አስተጣጣቸው ለነገርየው ቶታሊ ዲፈረንት በተለያየ ሌንስ ነው የሚያዩት ስለዚህ ዲያሎግ ሌንስ ምን ቀያየረበት እንደሆነ ጫማ ያልነው ቀደም ሌንስ ምን ቀያየረ በዚህ ሌንስ ሳይሆን እነተም ነገርየው ይሄን ይመስላል እሺ ባንተ ፐርስፔክቲቭ ደሞ ያው እንደዚህ ነው ስለዚህ ቦታ ስንቀያየር ፐርስፔክቲቭ ከተቀየረ what is wrong ብሎ ሰዎች ገና ይጀምራሉ after all ዲያሎግ ኢንኳየር ብናደርግበት ኤክስፕሎር ብናደርግበት ዲስካቨር ብናደርግበት ጆርኒ ነው እንጂ የኛን ሐሳብ ሰዎች ለማጫን አይደለም ለዛማ በፍጹም በፍጹም እንደዛ መሆን የለበትም ዲሲዥን ሜከሮች ደሞ አሉ ዲያሎግ ውስጥ ግን አይደሉም ዲያሎግ ውስጥ ሊሳተፉ ይችላሉ ግን we should know that there are people who decide out there እነዚህ አይነት ሮል ያላቸው ሰዎች እንዳሉ አሁን ለምሳሌ ፖለቲካል ፓርቲዎች ነበሩ እዛ አንዱ ፖለቲካ ፓርቲ ከሌላ ፖለቲካ ፓርቲ ሌቨሬጅ አለው ለምሳሌ ጋቨርኒንግ ፓርቲ ቆ ወጥቶ ይወስናል ነገር ነው ወሰን መብቱም ስለሆነ እነዚህን ሰዎች ኢንጌጅ ምናረግበትን መንገድ ማወቅ ለምሳሌ ዳያሎግ ላይ ሁሉ ነገር ይፈታል ብሎ አለማሰብ የዲሲዥን ሜከሩማ በህግ ለሆነ ስልጣን እኮ ተሰጥቷል ዊ ዶንት ዲሳይድ ዲሳይድ ለማድረግ አይደለም ነው ያን ፈበረብል ክላይሜት ለማፍጠር ነው ምን ሄደው ኢንስቲትዩሽኖቹ ናቸው ባይ ዘንድ ኦፍ ዘ ዴይ ወደዛ ነው የሚሄደው ኢትዮጵያ ውስጥ ትልቁ ችግሩ ማይ ኢንስቲትዩሽን አይደለ ኢንስቲትዩሽኖቹን ኦቨርራይድ ለማድረግም አይደለም ዳያሎግ ምናረገው ያ ከሆነ ጥፋት ነው የሚሆነው ስለዚህ አሁን የኔን ጉዳይ እዛ ዲስከስ ያደርጉብኝ ነው ይሄ የኔ አጀንዳ ነው የሚል ፍሬትንድ እንደሆነ የሚያስብ ኢንስቲትዩሽን መኖር የለበትም እንደውም ግብአት የሚሆን ነገር ኢንስቲትዩሽኑ መደላደል ያገኛል እዛ ላይ ሆኖ ይወሰናል ሌላው ኢኖቬሽን ኢኖቬቲቭ መሆን እንግዲህ አንድ አልበርት ኢንስታይን ተናገረ ተብሎ የሚታሰብ ነገር አለ አይደለ ያንኑ ነገር ያደረግን የተለየ አውትካም መጠበቅ እንደሌለብን ስለዚህ ዲያሎጋችን ላይ what went wrong ብለን ከዚህ በፊት ልክ አሁን በኢንተርኦርሞ ዲያሎግ የነበረው ምንድነው እስከዛሬ የነበሩት ውይይቶች ለምን ፕሮዳክቲቭ አልሆኑ ኦኬ ጋዲስ ወገንሳ ለምሳሌ ለምን የአልበርት አንስታይን እዚያ ይሰራም ሌላ ኢንክሉዥን ነው the very critical point ተነስተዋል ለመባህር ዳር ላይ ሴቶች የተዛቱ አንሷል ተብሎ በዛ ደረጃ መተጀት አልነበረበትም ሊታሰበት ይገባ ኢንክሉዥን ግን የሴቶች ጉዳይ ብቻ አይደለም የዲሳቢሊቲ ያለ የወጣቶች ያለ ሌሎች ጉዳዮች ይኖራሉ እነሱ ወደፊትም ቢታይ የኢንተር ኦሮሞ ዲያሎግም ላይ እንደዚሁ ኢንክሉዥን ኢሹሽ አሉና በተመሳሳይነት ነው ብዙ ጊዜ የሚመረጠው እሱ አይ አሜን የሆነ ሰው በራሱ ኢኒሼት ሲያደርግ ራሱን የሚመስለውን ሰው ይሰበስባል ይሄ ካልቸር ነው አይ ቲንክ ይሄ ደግሞ ለሰክሰስ ምንም ኮንትሪቢዩሽን አይኖረው yes finally ግን ለምንድን ነው ኢቭን ዳያሎግ የሚያስፈልገን ካል ቢያንስ ሁለት መሰረታዊ ነገሮች መናገር እንችላለን አንደኛ ዲሞክራሲ ቢንግ ኤ ሶፍት እንትን ዴፊሲት አለብን የዲሞክራሲ ዴፊሲት አለብን ስለዚህ የዲሞክራቲክ ፕሮሰስ የዲሞክራቲክ እንት አቅማችን ዲሞክራቲካል ኢንጌጅ ማድረግ ሶሽን አቅም የለንም ማለት ነው ስለዚህ እነዛ ሶፍት ስኪልስ ማዳበር አለብን ስለዚህ ዳያሎጉ እነዛ ሶፍት ስኪል ዛ ዳያሎግ ፕሮሰስ እናዳብራቸው ነገሮች ናቸው ሌላው የጋቨርናንስ ትልቅ ቻሌንጅ አለ እንደምታውቀው ጋቨርናንስ ጉድ ጋቨርናንስ ነው የሚፈልገው ግን ባድ ጋቨርናንስ ፕሪቬል ያደርጋል ስለዚህ አሁንም ጋፕ አለ ማለት ነው እነዛ ተቋማት ራሱ የሚጠነክሩት በእንደዚህ አይነት ግብአት ያገኛሉ ብዙ ኢንስቲትዩሽኖች ለምሳሌ አሁን አንተ በቀደም ለዛ ሆነ ሰዎች በምሬት የሆነ ነገር ሲያነሱ ስለታይ እና ያንተ ኢንስቲትዩሽን ቀጥታ ጉዳዩን የሚመለከተው ከሆነ ቢያንስ በርደኑን ፊልት አርገዋል አይደል አስ ኦፖዝድ ቱ ዝም ብለህ ሲፌስቡክ ላይ ከመጻፍብ ይልቅ ሰዎች ጋር መተ ኢንተራክት አድርገ ፐርስፔክቲቫቸው ስታገኝ ዲዝ አብካ በሬጅ እኮ ያለ ነገር ነው የኔ ተቋም ነው የኔ ወራው ተቋም ነውና ይሄንን መልስ መስጠት እንዴት አልቻልኩም የሚል በርደን ሼር ታረጋለህ በርደም ብቻ አይደለም ፕሮባብሊ አንተ ያልታየህን ዳይሬክሽን ከሰዎች ልሰማት ይችላል ኦ ይሄማ ከሆነ ግብቼ ለምን እንደዚህ አይነት ነገር አላረቅም በዚህ መንገድ እኮ መሄድ ይችላል ነበር ዲያሎግ ብዙ ነገር ነው በራሱ መጨመረው ነገር ከሌለ በዚህ እንቋጫ ያ ታጠቃይ ሁለት ነገሮችን አይ ቲንክ አንደኛው ይሄ ፌክ ኒውስ ነበሩ ከዚህ ከባህር ዳር ጋር ተገናኝቶ አይ ቲንክ እሱ ምን አልበታች ማድረግ ካለብን አንድ ነገር ግን ከአሁን
ኦሮሞ ፖለቲካ ፓርቲዎች ጋር እንዲሁም ደግሞ ሰፊው ማህበረሰብ ጋር ዲያሎጎች ይሞከራሉ ፌል ያደርጋሉ። አሁን ሌትሊ አይ ቲንክ አንድ ተጀምሮ ነበር አንተ የምታቆው እኔ አላቆም ግን ጥሩ ጅምር ነው ግን ከወዲው ግን በምን አይነት መንገድ ቢሄድ ይሳካል የሚለውን ነገር ሰው በደንብ ማጤን አለበት። ሲም ብቻ በቂ አይደለም። ፕሮሰሱ ያመራረጥ ፋሲሊቴሽን የምታነሳው ኢሹ ወዴት ለመድረስ እንደምታስብ ነገሮች በደንብ ፍሬም መደረግ አለባቸው። ፍሬሚንግ ኢዝ ቬሪ ኢምፖርታንት። ሌላኛው አሁን ባለው ነባራዊ ሁኔታ ሀገራችን ውስጥ አሁን ባለው ነባራዊ ሁኔታ መንግስት ተነስተው ዲሞክራት ቢሆን ነገሮቹን የሚያወሳስብ ይመስላል ወይስ የሚፈታ ይመስላል? አንተ ኦሬዲ እኮ አወሳስባየ ነው ዲሞክራሲ ቢሆን ማለት አው። ስለዚህ ዲሞክራሲ ወይም ደግሞ ዲሞክራሲያዊ መንግስት ለማምጣት ሌላ ከጀርባ መኖር ያለበት ነገር አለ። ዲያሎጉ መኖር አለበት። ኔሽን ቢልዲንጉ ማለቅ አለበት። ሀገራዊ እይታው ይሄ የኔ ለምሳሌ የዜግነት ማንነት መዳበር አለበት። እያንዳንዱ ሰው በናሽናሊቲ ወይም ደግሞ በብሔረሰብነት ነው ሲከራከር የሚለው። እሱን ደግሞ ሼር አናረግም። እሱ ይለየናል እንጂ አንድ ላይ አመጣንም። ስለዚህ አንድ ላይ የሚያመጣንን ማንነት በዲያሎግ መገንባት ነው። ያ በህግ የሚቀመጥ ነው። መብት አለ፣ ግዴታ አለ። እሱ ሳይቀመጥ ዝም ብሎ ዘሎ በምርጫው ነው ዲሞክራሲያዊ መንግስት ይመርጣለው። የማንን መንግስት ነው የምትመርጠው? በዲሞክራሲያዊ መንግስት እንደሆነ እኔና ያንተ ኮንትራዲክሽን አለ። ስለዚህ አንተ ሰው ከተመረጠ እኔ ተቃዋሚ ነኝ ማለት፣ የኔ ከተመረጠ አንተ ተቃዋሚ ነህ። ያንን ባልፈታበት ሁኔታ ዝም ብሎ ዲሞክራሲ መመኘት ዝም ብሎ ህልም ነው የሚሆነው። ስለዚህ በየቦታው የተጀመሩ ዲያሎጎች በጉድ ስፕሪት ቢጀመሩ፣ በቅን ልብ ቢጀመሩ፣ ሁሉንም ለማቀፍ ጥረት ቢያደርጉ፣ ገና ሲጀመር የሆነ አካል ገፍት ተጀመረና ከሳምንት በኋላ ሲትወርቅ ለሌላ ህዝብ ላይ ፍራስትሬሽን ታመጣለ። ስለዚህ ሲጀመርም ራሱ with huge responsibility ነው መጀመር። በተለይ ደግሞ ረጅም አመት ስንሳሳት ኖረን አሁንም እንደገና መሳሳት on purpose የሚደረጉ ነው የሚያስመስሉትና ይሄንን ጥንቃቄ ማድረግ የሚያስፈልግ ይመስለኛል። ባርደር ላይ የተነሱት አንዳንድ ከዛ እኛ ተመልሰን ከመጣን በኋላ የነበሩ ሰው ቆስሏል፣ ቦምብ ፈንድቶ የተጎዱ አሉ የሚባል ወሬ ነበርና እሱ ላይ እንደው ትንሽ ክላሪፊኬሽን ብንሰጥ I think ፈንዳታ ድምጽ ሰምቷል። ያ ደግሞ የመሳሪያ ጦር መሳሪያ ፈንዳታ ነው፣ ቦምብ ወይ ማለት አይደለም። ኤሌክትሪክ ፈንዳታ መስለኛል እዛው አቅራቢያ ነው ደግሞ። ስለዚህ ከዚህ የተለየ ምናቆ መረጃ የለም። ግን ማህበራዊ ሚዲያ ላይ የሄደው በጣም ከባባ ነገር ፌክ ኒውስ ፌክ ኒውስ። እኛ ራሱ በኋላ ሪአክት ስናደርግ እንደ እመኑ እንጂ አንደቷን እንጂ ማን ነው። Well the thing is እኔ እዛው ሩም አካባቢ ነበር የኛ ቡድን አራት ነበር ጥግ ላይ ነበረው። ሰርግ ነበር ቅዳሜ ለት አይታ ከሆነ ዝግጁ ነበር። አርብ ለት እዛ ማብራት እየጎተቱ የሆነ ነገር ይሰራሉ ቢያዳ ነገር ኮንታክት ነገር። So ልክኛ ውይይት ሩም እንደገባን የሆነ ነገር ፈነዳ። ድምጽ ነበር ወጥን ስንጠይቅ አይ ኤሌክትሪክ እዚህ ጋር እንደዚህ ነበርና እሱ ፈንድቶ ነው ሚል መልስ ተሰጠን። ከዛ በኋላም በእርግጥ እኔ ክላሪፋይ ለማድረግ ሞክሬ ነበርና ይሄ ድምጽ ነበር። ከዛ ወጪ ግን ቦምብ መሆኑን ምንም ማረጋገጫ አልነበረንም። እንደገና ደግሞ ከውሸት በጣም የራቀው የቆሰለ ሰውም የለም። የኦሮሚያ ብልጽግና ሰዎች ናቸው የቆሰሉት የሚል ነበር። እኔ የኦሮሚያ ብልጽግና ሰዎችም ራሱ ዘመኖራቸው ከአንድ በስተቀር አላየውምና ፌክ ኒውስ መቀነስ አይ ቲንክ በጣም አስፈላጊ ነው። ምክንያቱም አይጠቅምም። ለምንድን ነው ይሄ የተነሳው የሚለው ምናልባት አንድ ነገር ይሄ ሂደቱ ራሱ አሁን ለምሳሌ በዲያሎግ እነዚህ ሁለቱን ማቀራረብ ነገሩ ራሱ በጣም የሚያስፈራቸው አካላት እንዳሉ ማሳየት ይቻላል። ሁለቱም ቡድን ደግሞ ላይ ዳስ ደግሞ በጓተቶች ነገሮች አሉ። አሁን ለምሳሌ የአማራ ማስ ሚዲያ የነን ፕሬዘንቴሽን እንዴት ኮት እንዳደረገ ሳይ በጣም ነበር የሚገርሙ። ሚስ ኮት ማድረግ እነሱ ወደሚፈልጉት ብቻ ጎትቶ መውሰዱ ለሀገርም እነሱ ለሚታገሉለትም ህዝብ አይጠቅም እና ይሄንን መተው ነው። ይሄንን ማስተው ከመቻልባቸው መንገዶች ደግሞ አንዱ መንገድ አሁን ስናነሳ የነበረው ውይይት ማዳበር ፋክት ስታብሊሽ ማድረግ ነውና በዚህ ከቀጠልን አይ ቲንክ ወርከም የጸጥታ ኃይላቸው በጣም ዲሲፕሊን ሆኖ ስሩ አውት ተበቃ ሲያደርግ ነበር
አንድም ሰላም በሰላም እንዲጠናቀቅ አስተዋጽኦ አድርገዋል። አንተ ከተማ ውስጥ ራሱ በጣም ተማላልሳል ይባላል። ምን ያን ከተማ ኮነ ረጅም አመት ነው የማውቀውና የሰራውበት ብዙ ወዳጆችም አሉኝ። ግን ደግሞ በዚህኛው የቀድሞ ወዳጆች ይሰውን አዳዲስ ወዳጆች ነው ያፈራውበት። ስንጠያየቅ በጋራ መናቀው ብዙ ነገር አለ ባይደይ ሼር ምናደርገው ብዙ ነገር እንዳለ ነው ምታየው ስታወራቆ ይሄን እንመጣው እና ሼርድ የሆኑ ነገሮች ላይ ካፒታላይዝ ያደረግን የማግባቡን ነገሮች ደግሞ ማሳደር እንችላለን ቢያንስ በቶለራንስ በቶለራንስ እና ሌላ በጣም የገረመኝ እኔ ባህር ዳር ሲባል በቃ የአማራ ዋና ከተማ ነው ሚል አሰምሽን ነውና ኦሮሞ እዛ በጣም በብዛት ይባላል ኦሮሞ የትም ሄደው አያውቅም ሚል እኔ እምላለሁ ባይዘይ እና ግን በጣም አሳፋሪው ነገር በጣም ብዙ የኦሮሞ ባለሀብቶች የሆቴል ባለቤቶች አግኝተን እኔ ራሴ ደንግጬ ነበር የተመለስኩት። እንግዲህ አየህ ትንሽ ቅድም ያልነው እኮ ነው ኤክስፕሎር ማድረጊያ ነው ናቪጌት ማድረግ ትንሽ ኮንቨርሴሽን ስታደርግ የማታውቀውን ሰው ራሱ እኮ ሂድ ራሱ የማያውቀው ማንነት አለው ሰው ሪቪል የሚያደርገው እኮ ሌላኛው ሰው ሊሆን ይችላል ያንተ ማቀው ለምሳሌ ለኔ የማይታወቀኝን ማንነቴን አንተ ግን በግልጽ የሚታይህ ማንነት ይኖረኛል። እንደገና ደግሞ እኔም አንተም የምናውቀው ነገር አለ። በጣም ግን ወሳኙ ደግሞ እኔም አንተም የማናውቀው ኤክስፕሎር የምናደርገው ስለኔም ስለአንተም አንተም አታውቀውም እኔም አላውቀውም። ይሄ በጣም እድል ነው በቃ ኦፖርቹኒቲ ነው ይሄ ኤክስፕሎር እናደርጋለን በጋራ ማናውቀውን። በተለይ ግን አንተ ያወቀው እኔ ካላወቅሁት አንተ እኔን የማሳወቅ እድል አለህ እኔ ደግሞ የማወቅ መረዳት እድሉ እንደዚህ ይፈጥርልኛልና ዲያሎግን እንግዲህ በዚህ መልኩ بنረዳውና ወደፊትም እንደዚህ አይነት ውይይቶችን በአገር አቀፍ ደረጃ በየአካባቢው በወጣቶች ከሴቶች ጋር ከአርሶ አደሮች ጋር ከአርብቶ አደሮች ጋር የሚደረጉ ውይይቶች ውይይት ለማድረግ ያክል ብቻ ሳይሆን ለፖለቲካ ግባት ብቻ ሳይሆን ለእውነተኛ ለውጥ ቼንጅ ድሪቨን ሆኖ መስራት ያስፈልጋል። እኛም ወደፊት እንግዲህ መሰል ውይይቶችን በምን ሄደን በምንሳተፍባቸው መድረኮች ሁሉ ያገኘናቸው መልካም ነገር ለተመልካቾቻችን ይያጋራ እንደዚህ እንቀጥላለን። ዛሬውን እዚሁ ላይ እንቋጨው አይደል?